ይሄ ሰማይ ምግብ፣ ይሄ ከሰማይ የወረደ እንጀራ ነው። አንዱ ኢየሱስ ነው፣ ሁለተኛ ይሄ ነው፣ ከሰማይ የወረደ ለመንፈሳችን ምግብ ይሆን። ይሄም ቃል ህይወት ይሰጣል። ራሱ ቃል ተብሎ የተጠራውም ኢየሱስ ህይወት ነው። ኢየሱስ ጌታ። ይሄን ስንበላ ይሄ ዝም አለ። አሜን። ይሄን ስናስገባ የደረቁ አጥንቶችም ካሉ ይለመልማሉ። በእውነት እኮ ነው የምላችሁ፣ የደረቀ የሆነ የዚህ ጋር የሞቱ ሴሎች እኔ 100% እርግጠኛ፣ ያው ሳይንስ ላይደርስበት ይችላል። ይሄ እግዚአብሔር ቃል ነው። ቅድም ብለናል፣ የእግዚአብሔር ቃል ስልጣን ደግሜ አላወራም። የሆነ ውስጣችን ላይ በቃ እሳት መንፈስ ነዋ፣ መንፈስ ነዋ ህይወት የሚሰጠው። የሞተ ሴል ቢኖረን፣ የደነዘዘ የሆነ ነርቭ እንኳን ቢኖረን፣ የሆነ የተበላሸ አልሰራ ያለ ኩላሊት እንኳን ቢኖረን፣ ሁለትን እኮ ነው የምላችሁ፣ በደንብ አድርጋችሁ ስሙ። ይሄ የእግዚአብሔር ቃል ነው። ቃሉን ላከ፣ ምን አደረጋቸው? ፈወሳቸው። ለፈውስ እንዲሆን እግዚአብሔር ቃሉን ሰጥቶናል። አሜን። ለእያንዳንዱ ነገራችን እግዚአብሔር ቃል ፈውስ ነው። ለጥያቄያችን መልስ ነው። ለነገሮቻችን የእግዚአብሔር ቃል በቃ ምቹ ነው። ኢየሱስ ጌታ ነው። አሜን። ስለዚህ ነቢዩ ኤልያስ ሲተኛ ያ ምግብ ከበላ በኋላ መተኛት አልቻለም። ተነስ በልቶ መተኛት የለም። መልእክት ይመጣል፣ ኃይል ይሰጠናል፣ ያበረታናል፣ ይንቀለቀላል። እሳት እሳት እኮ ይንቀለቀላል በባህር። ይሄ የእግዚአብሔር ቃል እሳት ነው። ውስጣችን ለሲገባ አያስቀምጠንም። ይህም በልቼ ልተኛ የለም። ስለዚህ ውስጣችን ላይ የገባው የእግዚአብሔር ቃል የሚሰራቸው ስራዎች አሉ። ክብር ለእግዚአብሔር ይሁን። ይህ አጵሎስ እንደዚህ ያደርግ ነበር። በጣም የሚገርም ነው። ቁጥር 25 ላይ የጌታ መንገድ የተማረ ሰው ስለ ጌታ ጠንቅቆ ያወቀ ሰው፣ ዝም ብሎ ብቻ አይደለም የሚያነበው፣ ስለ ጌታ መንገድ በጣም ስለ እውነተኛው ስለ ክርስቶስ መንገድ ጠንቅቆ ያወቀ ሰው፣ በመንፈስ የሚቃጠል ሰው የነበረ ሰው ነው። ሃሌሉያ፣ አሜን። ስለዚህ ስለ አጵሎስ ብዙ ከማውራት ይቅርብኝና ቀጥታ ወደ ዋናው ሐሳብ እገባለሁ። በመንፈስ የሚቃጠል ሰው በህይወቱ ምን ይደረጋል? የመልእክቴ ርዕስ በመንፈስ የምትቃጠሉ ሁኑ የሚል ነው። በኋላ አሁን ለመጣችሁ ማለት ነው። በመንፈስ የምትቃጠሉ ሁኑ። ስለዚህ በመንፈስ የሚቃጠል ሰው፣ አንድ ሰው በመንፈስ እየተቃጠለ ከሆነ የሚቃጠል ከሆነ ምን አይነት ነገር ነው በህይወቱ የሚታየው የሚለውን ሶስት ነጥቦችን እናያለን። አንደኛ የእግዚአብሔር ቃል የቃሉ ሙላት የሞላበት ሰው። አሜን አሜን። የቃሉ ሙላት ቅድም ብያችኋለሁ፣ በቆላሲያስ ምዕራፍ 3 ቁጥር 16 ላይ፣ ኤፌሶን ምዕራፍ 5 ቁጥር 18 ላይ። እነዚህን ክፍሎች ስታነቡ የእግዚአብሔር ቃል በምን ይኖርባችሁ? በሙላት ይኖርባችሁ። ሰኞ አንብባችሁ ማክሰኞም እሮብም ወሩም ሙሉ አመቱም ሙሉ ምን አድርጉ? አንብቡ። ይሄ እግዚአብሔር ቃል ምንድን ነው? ህይወት ነው። የእግዚአብሔር ቃል ውስጣችን ሲገባ ከድካማችን እንበረታለን። የቃሉ ሙላት ያለው ሰው በመንፈስ የተቀጣጠለ ሰው። አሜን። ሁልጊዜ ያለማቋረጥ ብቻ አንብብ የሚባል መመሪያ ትእዛዝ ሲሰጠው ብቻ ሳይሆን ሁልጊዜ የእግዚአብሔር ቃል የሚያነብ ሰው በመንፈሱ የተቀጣጠለ ሰው። እግዚአብሔር ይርዳ። አሜን። በዚህ ዘመን አሁን ቴክኖሎጂ በበዛበት በዚህ ዘመን ሰው ሚዲያ ላይ ተጥዶ ነው ያለው። ሶሻል ሚዲያ ላይ ተጥዶ ነው ያለው። የሳተላይት ቲቪዎች ላይ በዲሽ በቃ የሚለቀቀው ፕሮግራም ላይ ተጥዶ ነው ያለው። በጣም ብዙ ሰው ፊልም ላይ ተጥዶ ነው ያለው። ድራማ ላይ ተጥዶ ነው ያለው። ፖለቲካ ላይ ተጥዶ ነው ያለው። ሰበር ዜና ለመስማት በእያንዳንዱ ነገር በቃ ሱስ ሆኖበት፣ በተለይ ቲክቶክ ታውቃላችሁ፣ ብዙዎችን ይዞ ፌስቡክ እና ዩቱብ ሌላ ነገር ነበር። አሁን ግን ጊዜው ወደ ቲክቶክ ሆኖ ሰው ሁሉ ቲክቶክ ላይ
ሰው ሁሉ ሚዲያ ላይ ተጥዷል። በዚህ ሰዓት እንግዲህ እግዚአብሔር ቃል ደግሞ ምንድን ነው የሚለው? ዘመኑን ምን አድርጉ ይላል? ዋጁ ይላል። አያችሁ፣ እስራኤላውያንን እግዚአብሔር ከባርነት ቀንበር ሊያወጣቸው ሲፈልግ የመጀመሪያው የሰይጣን ስትራቴጂ እስራኤልን ቢዚ ማድረግ ነው። የመጀመሪያው የሰይጣን ስትራቴጂ የእግዚአብሔርን ድምፅ እንዳይሰሙ፣ ነቢዩን እንዳይሰሙ፣ ለእግዚአብሔር ድምፅ እንዳይዘጋጁ፣ እንዳይጾሙ፣ እንዳይጸልዩ፣ ከእግዚአብሔር ጋር ፌሎ እንዳያደርጉ መጀመሪያ የሰይጣን ስትራቴጂ መጥቶ ምንድን ነው ያደረገው? ቢዚ አረጋቸው። ቢዚ አረጋቸው። በፊት በነፃ ጭን ይሰጣቸው ነበረ። በቃ በቀላሉ የኃላፊነታቸውን እንዲወጡ ነገሮችን ያቀርብ ነበረ። አሁን ምን አረገ? እግዚአብሔር መናገር ሲጀምር ጭድ ከለከላቸው፣ ውድ አደረገባቸው። በራሳቸው ፈልገው ጊዜያቸውን አያቸው፣ ጭድ በመፈለግ ጊዜያቸውን እንዲያጠፉ። ከዛ ጭድ ፍለጋ ዞረው ደክመው ሲደክመው ሲመጡ ምንድን ነው የሚሆኑት? ይደክማሉ፣ ይተኛሉ። እንደውም አፍ አውጥቶ ነቢዩን እንደዚህ ያሉት፣ አንተ መጥተህ ከተናገርከን በኋላ መከራችን በዛ፣ አንተንም አንሰማህም፣ እግዚአብሔርንም አንሰማም። እግዚአብሔር ተናግሮን እንዴት ስቃይ ይበዛል? እግዚአብሔር ተናግሮን እንዴት ትወጣላችሁ ብሎን እንዴት መከራ ይበዛል? ለዚህ ያበቃህን አንተና እግዚአብሔር ናችሁ፣ አንሰማችሁም። አያችሁ፣ የሰይጣን ስትራቴጂ። ሰይጣን የመጨረሻ ክርስቲያንን የሚመጣ ኃጢአት ውስጥ እንዲወድቁ የሚያደርግበት መንገድ አንዱ ቢሆንም ቢዚ ያደርግ፣ በጣም ቢዚ። በምን? በሶሻል ሚዲያ ቢዚ፣ በኑሮ ቢዚ፣ በተለያዩ ነገሮች ሰው ቢዚ ነው። ለምን ይመስላችኋል በየቤተ ክርስቲያኑ ሰው የማይመጣው? ለምን ይመስላችኋል ሰው ጸሎት ነው ፕሮግራም ነው ትምህርት ነው ምናምን ስትሉ ሰው አይገኝም? ምንድን ነው? ቢዚ ነው። ኑሮን ለማሸነፍ ቢዚ ነው። ኑሮን አሸንፋለሁ ብሎ ትምህርቱን ይማራል፣ ከዛ ደሞዝ ለማስጨመር የቤት ክራይ ከፍላለሁ ብሎ የሆነ ራሱን ከራሱ ጋር እያነጻጸረ በጣም ቢዚ ነው። ልጆቹን እንደ ጎረቤት አሳድጋለሁ ብሎ በጣም ውድድር ውስጥ ገብቶ ሰው ቢዚ ነው። መጽሐፍ ቅዱስ ግን ምን ይላል? በመጠን ኑሩ። በመጠን መኖርን ያላወቀ ክርስቲያን ሲቅበዘበዝ ነው። ያለኝ ይበቃኛል ማለትን ተምሬያለሁ። በቃ ምትበሉት ካላችኋል፣ ኢየሱስ እኮ እንደዚህ ነው። ምትበሉት ካላችሁ፣ ምትለብሱት ካላችሁ፣ የምትጠለሉበት የምታድሩበት ቤት ካላችሁ፣ ያ ይበቃችኋል። የእግዚአብሔር መንግስት ጽድቁን ፈልጎ ሌላ ምንድን ነው ተጨማሪ? ስለዚህ ሰይጣን እንደዚህ አድርጎ ግብፃውያን ሲል ግብፃውያን በጣም ቢዚ ሆኖ እግዚአብሔርን አልሰማም ሲሉ እንግዲህ እግዚአብሔር ስላለ መጣና ምላ በኃይል በክንዱ አስወጣቸው። ኢየሱስ ጌታ ነው። ስለዚህ ይሁላችሁ የቃሉ እውቀት ሙላት እንዳይኖረን የእግዚአብሔርን ቃል እንዳናጠና የእግዚአብሔርን ቃል እንዳንሰማ የእግዚአብሔርን ቃል እንዳንመገብ ሰይጣን በብዙ መንገድ ይዞን ነው ያለው። እነዛን ነገሮች ሰብረን መውጣት ያስፈልጋል። ሰብሮ መውጣት ይሆንልን። አሜን። እንኳን ሰው እኔ ራሴ እየተፈተንኩ ስለሆነ እግዚአብሔር በረዳኝ መጠን ሚዲያውን ለወንጌል ዓላማ ለመለየት እየታገልኩ ነው። ግን አንዳንዴ ሳላውቀው እኔንም ይወስደኛል። ጌታ ሲረዳኝ ነቃና እንዴ ብዬ መለሳል። በእርግጥ ፌስቡክ ላይ ተቀምጬ ብታይ ወንጌል እየሰራው እዛ ጋር ገብቼ ኮመንት አደርጋለሁ። መልካሙን ነገር ምን አደርጋለሁ? ሼር አደርጋለሁ። ወንጌልን፣ ጥቅሶችን፣ እግዚአብሔርን ቃል አስተላልፋለሁ። በተለያየ ነገር ሰር። አንዳንድ ጊዜ ግን ሳላቀው አሁን ስልኬ ላይ ቲክቶክ አታገኙ፣ አትፍጫ ሳትፈልጉት በገንዘባችሁ ዘፈን ትሰማላችሁ። ቲክቶክ መንደር ሳትፈልጉ ፖለቲከኛ ትሆናላችሁ፣ ሳትፈልጉም ዘረኛ ትሆናላችሁ። እንደ ይህማ የገሬ ሰው አይደለ እንደ ላይክ ሳትፈልጉት ትተባበራላችሁ። አድራጊ ብቻ አይደለም ተባባሪም ተጠያቂ ነው። ሳትፈልጉ እንዲህ ስታደርጉ በስልካችሁ በገንዘባችሁ በራሳችሁ ጊዜ ምን ትሆናላችሁ? በቃ እየሰማችሁ ሰው ደግሞ የሰማውን ያንኑ የተሰማ ነገር ከባድ ያቃጭላል ውስጣችን ላይ። ስለዚህ የምንሰሙ ለዚህ ነው መጽሐፉ እንደዚህ የሚለው ስለምትሰሙት ነገር ምን ሁኑ ተጠበቁ፣ ተጠበቁ ስለምናየውም ነገር ህብረት ስለምናደርገው ነገር
አብረን እዛ ስለምናሳልፈው ስለ ጓደኞቻችን እነማን ናቸው? የኔ ጓደኞች ጓደኞቻችን ጎረቤቶቻችን እነማን ናቸው? ብረት ብረትን ይስላል። በደንብ አድርጎ ነው የሚስለው። መስሪያ ቤት የምትሰሩ እነማን ናቸው? የመስሪያ ቤት ጓደኞቻችሁ፣ የፌስቡክ ጓደኞቻችሁ እነማን ናቸው? በተለያየ መንገድ በሰፈር በቤተሰብ በዘመድ ዘመድ ውስጥ የሚኖረ ቀርቦ ሁልጊዜ ሊቀርበን የሚፈልግ ሰው ያ ማን ነው? ስለዚህ የምናየው የምንሰማው በአጠገባችን ያለው ሰው እሱ ወሳኝ ነው። ጥንቃቄ እናደርግ። ስለዚህ በመንፈስ የሚቃጠል ሰው ምን የሚያደርግ ነው? ሁልጊዜ የእግዚአብሔርን ቃል የሚሞላ ሰው። እንዳንሞላ የሚያደርጉ ነገሮችን ምን እናድርግ? እናስወግድ። ስለዚህ ጊዜያችንን ለእግዚአብሔር እንቀድስ። ዘመኑ ምንድን ነው? ጊዜው ዘመኑ ክፉ ነውና ዘመኑ ምን አድርጉ? ዋጁ። ስለዚህ እየዋጀን ከክፉ እየራቅን መልካምን እያደረግን ወደ ጽድቅ እንድንሄድ እግዚአብሔር ይርዳ። ስለዚህ በመንፈስ የሚቃጠል ሰው ለእግዚአብሔር ቃል ምን ይሆን? ጊዜውን የሚሰጥ ሰው። አስር ደቂቃ ቃሉን ተምሮ ውይ ብሎ ሰዓት የሚያሳይ ሳይሆን ቆይ እንዴ ይሄማ አሁንም እያለ ሰዓት የሚጨምር ወይ አርፍዶ መጥቶ ወይ አርፍዷል ብሎ የሆነ ቀጠሮ እያሰበ ቃሉ ሳይሰማ የሚሄድ ሰው ሳይሆን ለእግዚአብሔር ቃል ሰፊ ጊዜ የሚሰጥ ሰው፣ የእግዚአብሔርን ቃል ለመስማት፣ የእግዚአብሔርን ቃል ለማጥናት፣ የእግዚአብሔርን ቃል ለመማር ጊዜ የሚሰጥ ሰው እሱ በመንፈሱ የተቀጣጠለ ሰው። እንደዚህ አይነት ሰው እግዚአብሔር ያድርገን። አሜን። ካልሆነ ይህን ዘመን ማለፍ አንችልም። እውነቴን እኮ ነው የምላቸው፣ አንችልም። በቀላሉ መጽሐፍትንና ይላል አይደል እግዚአብሔር ቃል፣ ኢየሱስ ሲናገር መጽሐፍትንና የእግዚአብሔርን ቃል የእግዚአብሔርን ኃይል አታውቁምና ስለዚህ ምን ታደርጋላችሁ? ትስታላችሁ። ሰው ቃሉን ካላወቀ አውቶማቲካሊ ወደ ስህተት ነው የሚገባው። በቃ ቃሉን ካላወቀ ወደ ስህተት፣ የእግዚአብሔርን እውነት ካላወቀ ወደ ስህተት፣ መሳሳቱ አይቀርም። ምንም አይነት ሰው ቢሆን አገልጋይ እንኳን ሆኖ ቃሉን ካላወቀ ይሳሳታል። ቃሉን ካላወቀ አታውቁምና ትስታላችሁ ነው። የእግዚአብሔርን ኃይል አለማወቅ፣ ቃሉን አለማወቅ ወደ ስህተት። እግዚአብሔር ከዚህ ይጠብቀን። ስለዚህ እግዚአብሔር ከስህተት ሊጠብቀን የቃሉ ሙላት ይኑርባችሁ። ቀን በቀን ቃልን አንብቡ፣ ቃልን ተማሩ፣ ቃልን ተመገቡ እያለ ነው። ይሄ ደግሞ ወደ ምን ያመጣናል? በመንፈስ እንድንቀጣጠል ያደርጋል። አሜን። ሁለተኛው በመንፈስ የሚቃጠል ሰው ስለ ኢየሱስ ክርስቶስ በትክክል የሚናገርና ስለ ኢየሱስ ክርስቶስ በትክክል የሚያስተምር ይሆናል። አሜን። እነዚያ ሰዎች እግዚአብሔር ያድርገን። አያችሁ፣ ስለ ኢየሱስ አጵሎስ ቃሉን ተሞልቷል። ውስጡ ላይ የእግዚአብሔር ቃል ነው ያለው። ከዚህም የተነሳ ምን ያደርግ ነበረ? ስለ ኢየሱስ ክርስቶስ ዝም ብሎ ማስተማር አይደለም፣ በትክክል አያችሁ፣ የእግዚአብሔር ቃል ቃል በቃል በትክክል ስለ ኢየሱስ ክርስቶስ ምን ያደርግ ነበር? ያስተምር ነበር። ስለ ኢየሱስ ክርስቶስ ይናገር ነበር። ማን? አጵሎስ። ነገር አዋቂ ሰው ነው። የእግዚአብሔር ቃል በውስጡ የተጠቀጠቀ ሰው ነው። ስለዚህ አይስትም። ኢየሱስ ማለት ይልና ከሀ እስከ ፐ ስለ ኢየሱስ ይናገር። በብሉይ ኪዳን ኢየሱስ እንደዚህ ነበረ፣ በአዲስ ኪዳን እንደዚህ ነው፣ አሁን ደግሞ ኢየሱስ ተመልሶ ሊመጣ በዝግጅት ላይ ነው ብሎ የሚናገር ሰው ነው። በትክክል የሚያስተምር ሰው ነው። ስለ ሰንበዴ የሚያወራ አይደለም። በመንፈስ የተቃጠለ ሰው እኔ አጀማመሬ እያለ ስለ ራሱ ታሪካዊ አመጣጥ የሚናገር ሰው አይደለም። ስለ ኢየሱስ ኢየሱስ እኮ እንደዚህ ያለው በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኃይልን በተቀበላችሁ ሰዓት የኔ መንፈስ በእናንተ ላይ በወረደ ሰዓት ስለ እኔ ምስክር ትሆናላችሁ እንጂ ያለው ስለ ራሳችሁ ትመሰክራላችሁ አለ አለ። ስለ ነቢያት ትመሰክራላችሁ፣ ስለ ሐዋርያት ትመሰክራላችሁ፣ ስለ አንዳንድ ደጋግ ሰዎች ትመሰክራላችሁ ብሏል አላለም። መንፈስ ይመጣባችኋል። ይሄ መንፈስ ይምጣብን። አሜን። የመጀመሪያው የእግዚአብሔር መንፈስ ሲወርድብን
ከዛ ቃሉ ይገባብናል። ከዛ የኢየሱስ መስካሪዎች ሆነን እንቀራለን። አሜን። ሃሌሉያ። አፖሎስ እንደዚህ ነው የሆነው ስለ ኢየሱስ በትክክል ነው። ሳይጨምር ሳይቀንስ የሆነ ነገር ምናምን የሆነ ነገር ሳያደር በትክክል ትምህርቱ በትክክል ስብከቱ በትክክል ህይወቱ በትክክል አገልግሎቱ በትክክል ቅድስናው በትክክል የገባበት መንፈስ የገባበት ቃል ኢየሱስ ጌታ ነው። ስለዚህ አስተምር ነው። ሶስተኛው ለመጨረሻው በዩ በመንፈስ የሚቃጠል ሰው እንደዚህ ነው የሚሆነው። አንደኛ ያመኑትን በጸጋ የሚጠቅም ይሆናል። አሜን። ክርስቲያኖችን በውስጡ እግዚአብሔር ባስቀመጠው ጸጋ የሚጠቅም ሰው የሚደግፍ ሰው በትምህርት ቢሆን በምክር ቢሆን በጸሎት ቢሆን በስብከት ቢሆን በየትኛውም ነገር አሜን ያመኑትን የሚጠቅም እግዚአብሔር ለሱ በሰጠው ነገር ሁሉ እግዚአብሔር ለሱ ባበዛለት ጸጋ ሁሉ ያመኑትን የሚጠቅም በጸጋ የሚጠቅም በገንዘቡ የሚጠቅም በምክሩ የሚጠቅም በየትኛውም ነገር ያመኑትን ምን ያለ የሚጠቅም በጣም ነገር ሁለት እንትን ያለው አፖሎስ ያመኑትንም ምን ያለ የሚጠቅም ከዛ አልፎ ደግሞ ምን ያለ ያላመኑትንም ስለ ኢየሱስ በትክክል የሚናገር ሰው በትክክል የሚያስተምር ሰው ነው። ተቀጣጥሏል። አረ ዛሬ መቀጣጠል ይሆንልን። አሜን። በኢየሱስ መቀጣጠል ይሆንልን። አሜን። ላመኑትም ሃሌሉያ። በውጭ ላሉትም በተለያየ ሁኔታ ውስጥ ላሉትም የምንጠቅም ሰዎች ያድርገን። አሜን። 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 የሚጠቅም በጸጋ ይጠቅማቸው ነበር። አሜን። ሃሌሉያ። ደግሞ ይውላችሁ ኢየሱስ እርሱ ምን እንደሆነ በጣም ይገርመው። ቁጥር 28 ላይ አውራ ስራ 18 28 ላይ አፖሎስ ያረገውን ስሙልኝ። ኢየሱስ እርሱ ምን እንደሆነ ክርስቶስ እንደሆነ ከመጽሐፍ ምን ያረገ እየገለጠ ብሉይ ኪዳን ላይ እንደዚህ ይላል ይላል አዲስ ኪዳን ላይ እንደዚህ ይላል ይላል። ይውላችሁ ከያንዳንዱ ከቅዱሳን መጽሐፍት ምን ያረገ እየገለጠ ምን ነው የሚገልጠው? ኢየሱስ እርሱ ምን እንደሆነ ክርስቶስ እንደሆነ። አሜን። ኢየሱስ እርሱ የተቀባ አንድያ ልጅ የእግዚአብሔር ልጅ እንደሆነ ምን ያረገ እየገለጠ። አሜን። ሃሌሉያ። ይህ ጸጋ በኢየሱስም ይብዛልን። አሜን። ኢየሱስን የምንገልጥበት ጸጋ ኢየሱስን የምንገልጥበት አቅምና መንፈስ ይለቀቅልን። አሜን። እየገለጠ ለአይሁድ ኢየሱስን ለሰቀሉ ለሰቀሉት አይሁድ ኢየሱስን ላጠፉት አይሁድ ኢየሱስን ለተቃወሙት ላልተቀበሉት አይሁድ እየገለጠ በማን ፊት? በሁሉ ፊት። በሁሉ ፊት። አሜን። ይሁላችሁ በሁሉ ፊት በጽኑ ምን ያረጋቸው ነበር? ያስረዳቸው ነበር። አሜን። በኢየሱስም ይህ ጸጋ ያግኘን። አሜን። ይህ መንፈስ ይውደቅብን። አሜን። ይህ እሳት በኢየሱስም ያግኘን። አሜን። ያግኘን። አሜን። በሁሉ ፊት በሚያምኑም በማያምኑም ፊት በተማሩም ባልተማሩም ፊት ሸም ሳይዘን ሳንሸማቀቅ በኢየሱስ እኮ ራቁቱን መስቀል ላይ ከከተማ ውጭ ስለኛ ሲሰቀል አላፈረም። እኛም ሳናፍር ዛሬ ብዙዎች በክርስትናቸው የሚያፍሩ አሉ። በእምነታቸው የሚያፍሩ አሉ። ክርስቲያን ሆነው የኢየሱስ ተከታይ በመሆናቸው ጴንጤ በመሆናቸው የሚያፍሩ አሉ። ሳያፍር አፖሎስ በሁሉ ፊት ጴጥሮስ ትዝ ይላችኋል የሐዋርያት ሥራ ምዕራፍ ሁለት ላይ እናንተ ምን ያደረጋችሁት የሰቀላችሁት እናንተ ራሱም እኮ እዛ ውስጥ ነው። እናንተ ግን ባለመቀበል የሰቀላችሁትን ኢየሱስን ነው እኛ ዛሬ የምንሰብከው ዛሬ የምንናገረው። ያን ፈሪ የነበረው ጴጥሮስ ዛሬው መንፈስ ገብቶበት ዛሬ እሳት ገብቶበት በመንፈስ ተቀጣጥሎ ቃሉ ገብቶበት እናንተ የሰብከላችሁትን ኢየሱስ ዛሬ ምን ሰብከዋለን። አሜን። አያችሁ በቀን እኮ ነው
ሳይጠጣ የሰከረ ጀግና ነው። ከቀኑ 3 ሰዓት እንዴት ሰከሩ? ምን ጠጥተው ይሆን? ከኋላቸው ምናምን ያዙት ነው። አረ ከቀኑ 3 ሰዓት ነው። እኛ ምንም እናንተ እንደምትሉት ጎሽ ወይን ጠጅ አልጠጣም። የጠጣነው ግን መንፈሳዊ መጠጥ አለ። እርሱም የእግዚአብሔር መንፈስ ነው። ይሄ መንፈስ አሁንም ይጨመርብን። ይሄ እሳት አሁንም ይጨመርብን። እንደ እብድ እኮ ነው የሚያደርገው። መንፈሱ ሲገባ፣ ጸጋው ሲገባ፣ እሳት ሲቀጣጠልብን ያን ጊዜ ምን መሆን እንችላለን? በሁሉ ፊት መናገር እንችላለን። አሌሉያ። በሁሉ ፊት በሁሉ ፊት አናፍርም። ጳውሎስም ብሏል፣ እኔ በወንጌል አላፍርም። ስለ ወንጌል እኖራለሁ፣ ስለ ወንጌልም እሞታለሁ። አላፍርም፣ አናፍርም። ኢየሱስ ጌታ። በመንፈስ የምትቃጠሉ ሆነ፣ በቃሉ የምትቃጠሉ ሆኑ፣ ስለ እግዚአብሔር መንግስት የምትቃጠሉ ሆኑ፣ በኢየሱስም ስለ ወንጌል የምትቃጠሉ ሆኑ። ይህ መንፈስ ይውደቅብን፣ መንፈስ ይውደቅ። እንደ እብድ እኮ ነው የሚያደርገው መንፈሱ ሲመጣ፣ እንደ እብድ። ስርዓት የሚባል ትምህርት የሚባል የሆነ ነገር ዶክመንት የሚባል አረ እንትና እንደዚህ ነው እኮ እነዚህ እኮ እንደዛ የሚባል ነገር የለም። መንፈስ ሲመጣብህ መቀጣጠል ትጀምራለህ፣ መንደድ ትጀምራለህ። መንፈስ ሲመጣብህ አሁን መጸለይ እንጀምራለን። ኢየሱስ ለዘላለም ጌታ ነው። ስብከቴን ጨርሻለሁ። ዛሬ አሁን እንጸልያለን በኢየሱስ አሜን። አንተ ማተምንበት ነገር ከኛ ላይ ይውለቅ አሜን። Yeah.
አሜን። ብቻ አንደበት እግዚአብሔር በጥቅማት እንጠባ አሜን። በኢየሱስ ስም ጸልያለሁ አሜን። ዋው ኢየሱስ ሃሌሉያ አሜን። ሄ ክብር ለመንፈስ ይሁን አሜን። ክብር ለመንፈስ ቅዱስ ይሁን አሜን። ኦ አባቴ ሃሌሉያ አሜን። ኦ በኢየሱስ በረከት አሜን። ሰላም አሜን። ጸጋ አሜን። ተጓላችን ይግባ አሜን።